ሰላም የአስቹ ግራፊክስ ተከታታዮች እንደምን አላችሁ? በዛሬው ዕለት ደግሞ ሲኒማ 4D የሚባለውን ሶፍትዌር እንከታተላለን ማለት ነው። ይህን ሶፍትዌር ከጌት ኢንቱ ፒሲ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። የተለያየ ቨርዥን አለው። እሱን እናንተ በምትፈልጉት ፎርማት ማውረድ ትችላላችሁ። ሶፍትዌሩ የኮምፒውተራችሁን አቅም እንዳይልባችሁ አቅማችሁን የኮምፒውተራችሁን የራም መጠኑ ከፍ ያለ ቢሆን የተመረጠ ነው። አትሊስት 8 ጂቢ ራም ቢኖረውና ግራፊክስ ካርድ ቢኖረው ተመራጭ ነው ማለት ነው። በዛሬው የምጀምርላችሁ በሲኒማ 4D ኢንተርፌስ ነው የምናየው። ኢንተርፌስ ማለት የአንድ ሶፍትዌር የአንድ አፕሊኬሽን ሶፍትዌር የመግቢያው የፊት ገጹ ወይም ደግሞ የፊት መልኩን ማለት ነው። የፊት መልኩ ምን ቱሎችን ይዟል፣ ምን ፕሮፐርቲዎች አሉት የሚሉትን ነገሮች በደንብ እናያለን ማለት ነው። እነዚህ ብቻ እናያለን በዛሬው። በሌላው ቀጣይ ኮርሳችን ደግሞ የተለያዩ እንትኖችን ይዤላችሁ እመጣለሁ ማለት ነው። ኮንቲኒዩቲ ያለው ስራ ይዘን እንመጣለን ማለት ነው። ዛሬ በተወሰነ ደረጃ ሲኒማ 4D ሲከፍት ይሄንን ይመስላል ኢንተርፌሱ። ስለዚህ እንደማንኛውም ዊንዶው እንደማንኛውም አፕሊኬሽን ሶፍትዌር እነዚህ ቱልባሮች አሉት ማለት ነው። እዚህ አካባቢ የምታዩቸው ቱልባሮች አሉ። በዚህ አካባቢ ተከፋፈላለው። ወርኪንግ ኤሪያችን የሰፋ ያለው ፓርት ወርኪንግ ኤሪያችን ነው፣ ወይም ደግሞ ፕሪቪው ኤሪያ ፕሮጀክታችን የሚቀመጥበት ፕሪቪው ኤሪያችን ነው። እዚህ አካባቢ ደግሞ ኦብጀክቶቻችን የሚቀመጡበት ፋይል አለ፣ ፕሮፐርቲ አለ። እዚህ አካባቢ ደግሞ ታይምላይናችን አለ፣ አፍተር ኢፌክት ላይ እንደምንሰራበት አይነት ማለት ነው። እነዚህኞች ደግሞ የምንጠቀመውን ኦብጀክት እንደፈለግን ሞዴል የምናደርግበትና ጠርዙን፣ ስፋቱን፣ ጎኑን እየነካካን ከፍ ዝቅ የምናደርግበት ይሆናል ማለት ነው። ለዛሬ እዚህ ፊት ለፊት ከሚገኙ ቱል አንዱን ቱል መምረጥ እንችላለን። ዲፎልት ኪዩብ እንመርጣለን። በዚህ መልኩ አለ ማለት ነው። አሁን ይህን ኪዩብ አስገባን። ይህን ኪዩብ ስናስገባ እዚህ አካባቢ ቱሎች አሉ። ኪዩብ፣ ፕሌኖች፣ ቶረስ፣ ፒራሚድ፣ እነዚህ ቱሎች፣ ቲዩብ፣ እነዚህን ቱሎች፣ ላንድስኬፕ፣ መሬት የሚመልስ የሰው ፊገር አለበት። እነዚህ ምስሎች አንድ ባንድ እየተጠቀምን ወደፊት ስንሄድ እንሄዳለን። ለዛሬው ኪዩብን እንጠቀምና አንሄድ ማለት ነው። ቀጥሎ እነዚህ ስፕሌኖች አሉ፣ እነዚህ ሞዲፋየር የሚባሉ አሉ። እነዚህ ሁሉ እናያቸዋለን፣ በደንብ እናያቸዋለን ማለት ነው። አሁን እዚህ ጋር ይሄንን ኦብጀክት ስናስገባ በዚህኛው ኦብጀክታችን በዚህ መልኩ ይቀመጣል ማለት ነው። ኦብጀክት ስናስገባ በዚህ መልኩ ያስቀምጥልናል። እዚህ ጋር እንደምታዩት 3D ኦብጀክት ነው። ይህን 3D ኦብጀክት እንዴት ሙቭ እናደርግ የሚላለ እዚህ አሁን መጀመሪያ ላይ ላይቭ ሴሌክሽን አለ። ላይቭ ሴሌክሽን ሰሌክት ሳደርገው እንደምታዩት በዚህ በከለር ፎርማት ሆኖ ሰሌክትድ ሆኖልኛል ማለት ነው። ሬክታንጉላር ሴሌክሽን ከሆነ ደግሞ ያው ሌላ ጊዜ እነዚህኞችን ከስር እናያቸዋለን። ላይቭ ሴሌክሽን። ከዚህ ቀጥሎ ሙቭ ቱል አለን። ሾርት ከቱ ኢ ነው። ሙቭ ቱል። የዚህን ሙቭ ቱል እንደምታዩት ወደዚህ ወደ ቀኝ ወደ ግራ ሙቭ ማድረግ እችላለሁ። እንደምታዩት ወደ ላይ ወደ ታች ሙቭ ማድረግ እችላለሁ ማለት ነው። ይሄ ሙቭ ቱል ነው። በጣም ቤዚክ ዴይሊ የምንጠቀምባቸው ቱሎች ውስጥ ነው። እዚህም ጋር ደግሞ ስኬል የሚባል አለው። ስኬል ዜን የዚህን ስኬል ክሊክ እናደርግና ዜን በዚህ ፎርማት ከፍ ዝቅ ማድረግ እንችላለን ማለት ነው። ከዚህ ቀጥሎ ደግሞ ያለው ሮቴት ቱል ነው። ይህን ሮቴት እንዴት እናደርጋለን የሚለው ነው። ሮቴት ማድረጊያ ቱላችን ነው። ኦብጀክቱን እንዴት ሮቴት እናደርጋለን፣ በዚህ ፎርማት እንዴት ሮቴት እናደርጋለን የሚል ነገር አለን ማለት ነው። እዚህ ጋር ያሉት ቱሎች ደግሞ ሬንደሪንግ ቪው ነው። አሁን ይሄኛው ሬንደር ነው። ይሄኛውን ኦብጀክት እንዴት አድርገን ሬንደር እናደርገዋለን ነው። ሬንደሪንግ ወይም ደግሞ አውትፑት እንዴት እናወጣለን የሚል ነው። ይሄኛው ሬንደር ቱ ፒክቸር ቪወር፣ ወደ ፒክቸር ቪወር ቀይረን የምናይበት ነው። በፒክቸር መልኩ የምናይበት ነው ማለት ነው። ስለዚህም በደንብ እናያለን። ወደፊት በደንብ ስንማረው እያየን አብረን እናያለን ማለት ነው። ኤዲት ሬንደር ሴቲንግ፣ ይሄ ደግሞ ሬንደር ሴቲንጋችንን የምናስተካክልበት ነው። የቪዲዮ ፎርማታችን ፎር ኤግዛምፕል እዚህ ጋር ፕሪሴቱ 1280 በ720 ይላል። እዚህ ጋር ፉል ኤችዲ ከሆነ 1920 ብለን እናስተካክልለታለን ማለት ነው። በ1080 ብለን ልክ አፍተር ኢፌክት ላይ ስንገባ መጀመሪያ ስንገባ ኮምፕ ብለን ስንገባ እዛ ጋር ኮምፖዚሽን ሴቲንግ እንደምንመርጥለት ሁሉ ማለት ነው ይሄን አስተካክለን የምንገባበት ይሆናል ማለት ነው። ይሄ ሬንደር ሴቲንግ የምናስተካክልበት ይሆናል። በስንት ፍሬም ፐር ሰከንድ ይግባልን፣ ሪዞሉሽኑ ስንት ይሁን የሚሉ ነገሮችን እናያለን። ጀስት ፍሬም ሬንጁ ደግሞ ከስንት ፍሬም ጀምሮ ተነስቶ እስከ ስንት ፍሬም ያለውን ሬንድ ያርግልን የምንለውን በዚህ መልኩ የምናስተካክልበት ይሆናል ማለት ነው። አውትፑታችን ሴቭ ኤሪያ የት ጋር ይቀመጥልን፣ እነዚህን አስተካክለን የምንገባበት ይሆናል ማለት ነው። እዚህ አካባቢ ኢፌክት አለው። የዚህ ኢፌክታችን ደግሞ ምን ኢፌክት ጨምረን ሬንድ እናድርገው የሚሉ ነገሮች ይኖራሉ ማለት ነው። እናስተካክልነት ወደ ፕሮጀክታችን የምንገባበት ነው ማለት ነው። ሌላኛው እዚህ ጋር አካባቢ የሚገኙ
ኦብጀክቶች አሉ ቅድም እንደነገርኳችሁ እነዚህን ኦብጀክቶች ኢንሰርት በማድረግ እንደምታዩት እዚህ አካባቢ ሮቴት ማድረጊያ ትላለን እዚህ ጋር ሮቴት እንደምናደርገው ሁሉ ይሄ ኦብጀክቱን ሮቴት የምናደርግበት ነው 3D ፕሪቪውን ደግሞ ሮቴት ማድረግ የምንፈልግ ከሆነና ማየት የምንፈልግ ከሆነ በእነዚህ ማየት እንችላለን እነዚህ ቱሎች አሉ ይሄ ሮቴት የምናደርግበት ነው ስኬል አውት የምናደርግበት ነው ሁሉንም ኦብጀክቶች ይሄኛው ደግሞ ሙቭ የምናደርግበት ነው ማለት ነው እዚህ ጋር እነዚህ ቱሎች ከነዚህ ጋር የሚለያና የሚያመሳስላቸውና የሚለያቸው ነገር አለ ይሄኛው ስፔሲፊካሊ ፎር ኦብጀክቱ ነው ይሄኛው ግን ዘ ሆል ኤሪያ ነው ማለት ነው የምናደርገው ስኬልም ስናደርግ ዘ ሆል ኤሪያ ያደርግልናል ማለት ነው ሙቭም ስናደርግ ሁሉንም ኦብጀክት ያደርግልናል ማለት ነው እዚህኛው ጋር ግን ስኬል ማድረግ ስፈልግ አንዱን ኦብጀክት ብቻ በስፔሻል ሁኔታ ያደርግልኛል ማለት ነው እንደምታዩት ከፍ ዝቅ ያደርግልኛል ማለት ነው ልዩነታቸው የሁለቱ ይሄ ነው ሌላኛው እዚህ አካባቢ ሌላ የሚጨመሩ ሞዲፋየሮች አሉ እነዚህን እየጨመርን እንጠቀማለን እነዚህ ሞዲፋየሮች አሉ እነዚህ ሞዲፋየሮችን ቤንድ ማድረጊያ ቤንድ ጥፋት የምንሰራበት እነዚህ ነገሮችን ዲቴል ፕራክቲካሊ እየሰራን ስንሄድ እነዚህ እናያቸዋለን ማለት ነው እዚህ አካባቢ ደግሞ ካሜራ ሴቲንግ አለ የካሜራ 3-4 ኦልሞስት በርከት ያሉ የካሜራ እንትኖች አሉ ዲፎልት ካሜራ እየተጠቀምን እናያለን ማለት ነው ስለ ካሜራን በደንብ እናያለን ማለት ነው አፍተር ኢፌክት ላይ ካሜራ እንዴት መጠቀም እንዳለብን እሱ እንዳሳየን ሁሉ እዚህ ጋር እናያለን ማለት ነው ጀስት ዛሬ ለኢንተርፌሱን ምን ኦብጀክቶችን እና ምን ቱሎችን ይዟል የሚለው ለማየት ያክል ነው ሌላኛው ላይቲንግ የሚባሉ ነገሮች አሉ ስፖት ላይት ታርጌት ላይት ሪስ ኤሪያ ላይት ኢንፋይናይት ላይት ሰን ላይት እነዚህ ላይቶችን እየተጠቀምን ኦብጀክቶቻችንን እየሰራን እንሄዳለን ማለት ነው ከዚህ ቀጥሎ በርከት ያሉ ቱሎች የሉም እዚህ አካባቢ ግን እነዚህን ቱሎች ደግሞ እዚህ አካባቢ ወደ ሞግራፍ ገብተን እዚህ ውስጥ ያሉ ቱሎች ቀሪ ቱሎች እዚህ ውስጥ እናገኛለን ማለት ነው እነዚህንም በደንብ አንድ ባንድ እየሰራንባቸው ስንሄድ ኢፌክተሮችን ግሎራኖችን እነዚህ ነገሮች በደንብ እየሰራንባቸው ቴክስቶችን ስናስገባ በእነዚህ መልኩ እያስገባን እንሄዳለን ማለት ነው የዊንዶው ከስተማይዜሽን ቱሎች አሉ እነዚህን ከስተማይዝ ማድረግ እንችላለን ልክ አፍተር ኢፌክት ላይ ፕሪፈረንስ ሴቲንግ ላይ ገብተን ሴቲንጋችንን አስተካክለን እንደምንጠቀም ሁሉ እዚህ ጋር ኮማንዳችንን መጠቀምና ከስተማይዝ ማድረግ እንችላለን ማለት ነው በዚህ አካባቢ የምታዩት የዊንዶው ፓርት ክፍል ደግሞ ኦብጀክታችን የሚቀመጥበት ነው ለምሳሌ ይሄ ስፌር የሚባለው ኦብጀክት ነው እዚህ ጋር ኪዩብ የሚባለው ኦብጀክት አለ ማለት ነው የነዚህ የሚቀመጥበት ፓርት ነው ማለት ነው ወደዚህ ወደ ታች ሲሞርድ ደግሞ የዚህ የምንጠቀመው ኦብጀክት ፕሮፐርቲ ወይም ደግሞ አትሪቢዩት ፕሮፐርቲውን ሳይዙን ሰግመንቱን ኮኦርዲኔሽኑን እንዲሁም ቤዚክ ፕሮፐርቲ የምንላቸው ነገሮች የምናገኝበት ፕሮፐርቲ ቻናላችን ነው ማለት ነው ላየሮቻችንም እዚህ ውስጥ ይገኛሉ ማለት ነው አትሪቢዩት ላየርስ እዚህኛው ላይ አንድ ኦብጀክት ብለን ኦብጀክት እንደሚሉት ኮንተንት ብራውዘሮች ይኖሩናል እዚህ ዳውንሎድ የተደረጉ ሞዴሎቻችን ፕሪሴቶች ምናምን ካሉ እነዚህ ኮንተንት ብራውዘር ይኖረናል ልክ እንደዛው ነው የዚህ አይነት ፎርማት አለው ማለት ነው በተመሳሳይ ከዚህ እታች የምታዩት ታይም ላይን ወይም ደግሞ ጀስት አፍተር ኢፌክት ላይና እንደ ፕሪሚየር ፕሮ ላይ እንዳየናችሁ ታይም ላይን የምንለው ማለት ነው ወይም ደግሞ ሬንድ አርገን ፕላይአውት የምናጫውትበት ኤሪያ ማለት ነው ይሄ ኤሪያ ማለት ነው ከዚህ ከታች ፍሪ ስፔስ አለ እዚህ ፍሪ ስፔስ ላይ ደግሞ የማቴሪያል ክሬት የምናደርግበት ነው ዳብል ክሊክ አድርገን ማቴሪያል ክሬት ማድረግ እንችላለን እዚህ ማቴሪያል ላይ የተለያዩ ከለሮችን ቴክስቸሮችን እያስገባን መጠቀም እንችላለን ማለት ነው ይሄን ከለር ድራግ አድርገን የምንፈልገው ኦብጀክት ላይ ስናደርገው የዚህን አይነት ፎርማት ይሰጠናል ማለት ነው ቅድም እንደነገርኳችሁ ፕሪቪው ኤሪያ ላይ ሄደን ስናየው እንደዚህ አይነት ፎርማት ይሰጠናል ማለት ነው ፕሪቪው ኤሪያ እንደምናየው ማለት ነው ሌላም ከለሪንግ ከፈለግን እንደዚህ ዳብል ክሊክ አድርገን ከለሪንግ እየቀያየር ኢንቫይሮንመንት ጨምረንበት እንደዚህ አይነት የማቴሪያል ክሬት የምናደርግበት ይሄን ክሬት ካደረግን በኋላ እዚህ የምንፈልገው ኦብጀክት ላይ ስናደርገው የዚህን አይነት ፎርማት እናገኛለን ማለት ነው ከለሪንግ ቴክስቸሪንግ የምናደርግበት ማቴሪያል ክሬት የምናደርግበት ኤሪያ ነው ማለት ነው ፕሪቪው ኤሪያችን ላይ ገብተን ልክ በዚህ ፎርማት ስናይ እንደዚህ አይነት ከለር ፎርማት አውትፑት እናያለን ማለት ነው
ይሄንን ሌላኛው እዚህ ታይም ላይናችን ላይ ሙቭመንት የምንሰጥበትና ካሜራ ምናምን አስገብተን ካሜራዎቻችን አስገብተን እዚህ ጋር ሙቭመንት የምንፈጥርበትና ኬፍሬም ወይም ደግሞ የምናስርበትና የምናጫውትበት ኤሪያ ናት ማለት ነው። ይቺ እዚህ ጋር አሁን 90 ፍሬም ፐር ሰከንድ እዚህ ጋር 90 ፍሬም ነው። 300 ፍሬም ካልኩትም በዚህ ፎርማት ይሰጠኛል ማለት ነው። ይሄን እናስተካክልለታለን ወደ 3 ደቂቃ አካባቢ ማለት ነው። ይሄ ወይም ወደ ኦልሞስት 5 ደቂቃ አካባቢ ማለት ነው። በ60 ስናባዛ ይሄን ይሰጠናል ማለት ነው። እዚህ ጋር የምናጫወትበት ማለት ነው። እነዚህ ቱሎች የምናስርባቸው ናቸው። ፍሬሞቻችንን የምናስርበትና ቱሎች ናቸው ማለት ነው እነዚህ። ይሄኛው ኤሪያ ደግሞ ፕላይአውት የምናደርግበት ነው። እዚህ ጋር የምናጫውተውን እንቅስቃሴ እዚህ ጋር እንደዚህ ሙቭ የምናደርገው ከሆነ እንደዚህ አይነት እንቅስቃሴ የምናጫውትበት ኤሪያ ነው ማለት ነው። ፎር ኤግዛምፕል እዚህ መነሻዬ ላይ ልሰራውና ይሄንን ኦብጀክት ዜን የተወሰነ 60 ሰከንድ አካባቢ ፍሬም አካባቢ 60 ፍሬም አካባቢ ይሄኛውን ኦብጀክት እንደዚህ ሙቭ እናድርገው። ኦኬ እንደዚህ እናድርገው። ይሄን ፓርት 60ኛው ፓርት ላይ ሙቭ ላድርገው በሙቭ ቱል ወደዚህ አመጣሁት ማለት ነው። ዜን እዚህ ጋር አስረዋለን። ዜን ወደ ኋላ ብለን ፕላይ ስንለው እንደምታዩት እንደዚህ ሙቭ ያደርጋል ማለት ነው። አያችሁት? እንደዚህ ሙቭ አድርገን ፕላይአውት የምናጫወትበት ኤሪያ ነው ማለት ነው። እንደዚህ አይነት አኒሜሽን የምንሰራበት እና ታይማችን የምናስርባት ይቺ ኬፍሬም ማሰሪያችን ነች ማለት ነው። ወይም ደግሞ ታይም ፍሬም የምናስርባት ኤሪያ ነች ማለት ነው። እዚህ አካባቢ የምታዩቸው ቱሎች አሉ። እነዚህ ቱሎች ፎር ኤግዛምፕል ኪዩብ ላይ እንሆንና እዚህ ኪዩብ ላይ ሆነን ይሄ መጀመሪያው ላይ የምታዩት ስፌር የሚመስለው ነገር ኤዲቴብል ማድረግ ሜክ ኤዲቴብል ነው። ይሄንን ኦብጀክት እንደፈለግን ኤዲት ማድረግ ስንፈልግ ኤዲቴብል የምናደርግበት እንትን ነው ማለት ነው። ጀስት ሾርት ከቱ ሲ ነው። ይሄን ክሊክ ስናደርግ ይሄ ኦብጀክት ኤዲት ለመደረግ ዝግጁ ነው ማለት ነው። ስለዚህ ይሄንን ኦብጀክት በእኛ በምንፈልገው ሼፕ እንቀይረዋለን ማለት ነው። እዚህ ጋር እንደምታዩት ሞዴላችን አለ። ቴክስቸር የምናደርግበት ጀስት ቴክስቸር ማለት ከውጭ ላይ እኛ የምንፈልገውን ቴክስቸር ሰናብተን የምናለብስበት ማለት ነው። ወርክ ፕሌን አለው። ዜን ይሄን ፎር ኤግዛምፕል ፖይንትስ የሚል አለ። ፖይንት እንደምታዩት እዚህ ጋር ፖይንት አለው። አያችሁት? እነዚህ ፖይንቶችን ሴሌክት አድርገን እንትን የምንልበት ነው ማለት ነው። shift ይዘን እንደዚህ ሴሌክት አድርገን ሁለት ኦብጀክቶች እንደዛ አድርገን በዚህ ፎርማት እኛ እንደፈለግን ሼፖቻችን ይሄን ኤዲቴብል ካደረግን በኋላ ጠርዙን የምናስተካክልበት ነው ማለት ነው። ሌላኛው ቴክኒክ ይሄኛው ደግሞ ኤጅ ነው። ኤጅ ማለት ይሄኛው ፎር ኤግዛምፕል ይሄን ኤጅ እዩት፣ ኤጅ ማለት ነው። ይሄኛው ግን ፖይንት ነው። ፖይንት አንዱን ፖይንት ሰራበት ማለት ነው። ይሄኛው ፓርት ኤጅ ነው። ኤጅ አንዱ ሙሉ መስመሩ ማለት ነው እንደዚህ። ይሄኛው ፓርት ደግሞ ምንድነው? ጎንና ጎኑን ማለት ነው። ፎር ኤግዛምፕል ጎንና ጎኑን ማድረግ ስንፈልግ እንዲህ ሴሌክት አድርገን ከፍ ዝቅ የምናደርግበት ማለት ነው። እንደምታዩት ሙሉ ኤሪያውን ሰርፌሱን ይዞልኛል ሙሉ ማለት ነው። ጀስት ሌላ ስፌር ላስገባና ይሄኛውን ኤዲቴብል አድርገን ለመስራት እንሞክር። ኤዲት ዜን ስፌሩን እንደምታዩት እንደዚህ ስፌሩን መጎተት ይችላል ማለት ነው። ማሳነስ ስፌሩን ማድረግ እንችላለን። እንደዚህ የምናደርግበት ነው ማለት ነው። ይሄ አክሲሱን የምንጠብቅበት ነው። የትኛው አክሲስ ላይ ይቀመጥ የሚለው ነው። ይሄኛውን ሌላ ጊዜ በደንብ እናየዋለን። በአጠቃላይ ሲኒማ 4D 3D ሞዴሊንግ የምንሰራበት ለሚዲያ ለብሮድካስት ሚዲያ ደግሞ በጣም ስዊቴብል የሆነ ተመራጭ የሆነ ሶፍትዌር እና የምንሰራበት ሶፍትዌር ነው ማለት ነው። ይህን ሶፍትዌር ለኢንተርፌሱን በዚህ መልኩ ካየን ለዛሬ ኢንተርፌሱን በዚህ መልኩ ካየን በቀጣይ ክፍል ደግሞ የተለያዩ ኦብጀክቶችን እንዴት ሞዴል እያደረግን መስራት እንደምንችል ቴክስቶቻችንን እንዴት 3D ዴፕስ ኤክስትሩድ ማድረግ እንደምንችል እነዚህ ነገሮች በደንብ እናያለን ማለት ነው። ለኢንትሮዳክሽን ፓርት ያህል ይሄን ያክል ይበቃናል። ሲኒማ 4D ደስ የሚል ሶፍትዌር ነው። በዚህ መጠቀም ትችላላችሁ።
ሌላ የምትፈልጉት ነገር ካለ ሶፍትዌሩን ከፈለጋችሁ ኮሜንት ላይ ሐሳባችሁን አስቀምጡልኝ እንዴት መጫን እንዳለባችሁ እንዲሁም ደግሞ ፐርሰናሊ ለብቻ ሶፍትዌሩ የምትፈልጉት ከሆነ ደግሞ በምትፈልጉት መንገድ ለመስጠት ዝግጁ ነኝ ማለት ነው። ለነበረን ጊዜ አመሰግናለሁ። ከወደዳችሁት ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትርሱ። እናመሰግናለን።